እንኳን ለዚህ ታሪካዊ ቀን በሰላም አደረሳችሁ። የተከበራችሁ የደንበጫና አካባቢው የመጣችሁ የሰልፉ ታዳሚዎች ክብራንና ክብራት፣ ሀገራችን ኢትዮጵያ ከ1983 ዓመተ ምህረት የደርግ ስርዓት ፈርሶ ኢህአዲግ ሀገሪቱን ከተረከበበት ጊዜ ጀምሮ ተለያዩ ሁለንተናዊ ለውጦች ተመዝግበዋል ቢባልም እና የተለያዩ ልማቶችና ማስመዝገብ የተቻለ ቢሆንም እዛው ሳለም ሞጋችና ጠያቂ ጭቆናን የማይቀበል ህብረተሰብ መገንባት ተችሏል። ይሁን እንጂ መንግስትና ድርጅት ከቅርብ አመታት ወዲህ የህዝብ የልማትና የመልካም አስተዳደር ጥያቄ በተፈለገው ደረጃ መመለስና መፍታት ተስኖት ከቆየ ውሎ አድሯል። በመሆኑም ህዝቡ በተለያዩ የመልካም አስተዳደር ችግሮች በመማረር ጥያቄውን ያለማቋረጥ በማንሳት የድርጅትና መንግስት የልማትና የመልካም አስተዳደር ጥያቄዎችን እንዲመልስ ሲጠይቅ ቆይቷል። ከዚህ ሲያልፍም በየደረጃው ያለ የህብረተሰብ ክፍል በመንግስትና ድርጅት ላይ ቅሬታውንና ተቃውሞውን በስፋት አሰምቷል። ይህም ሆኖ ጥያቄዎች በፍጥነትና በጥራት መመለስ ባለመቻሉ ከተቃውሞ አልፎ ወደ ግጭትና ብጥብጥ በመሸጋገሩ ብዙ ንብረት ወድሟል። ክብር የሆነው የሰው ልጅ ህይወትም ጠፍቷል። ይህ የአመራር ችግር ደግሞ በተወሰነ የአመራር እርከን የተፈጠረ ብቻ ሳይሆን በማንኛውም ከዝቅተኛ እስከ ከፍተኛ ባለ የአመራር እርከን የነበረ በመሆኑ በእህት ድርጅቶች መካከል መጠራጠር በመፍጠር ችግሩ ሲገፋፋና ለረጅም ጊዜ ሳይፈቱ ቆይቷል። የድርጅቱ ራሱን ማየት መፈተሽና ወደ ታድሶ መግባት ግድ በማለቱ ወደ ታድሶ ገብቶ ችግሩን ለማየትና ለመፍታት ከፍተኛ ጥረት ተደርጓል። በዚህ ሂደትም እነሆ በአጭር ወራት ለህዝብ ተስፋ ፈንጣቂ አንድነትን የሚሰብክ ዲሞክራሲን የሚያጠናክር ይቅር የማበባል መርህን ያደረገ በአጠቃላይ የህዝብን በፍቅር ያስተሳሰረና ለልማት ያነሳሳ ጀግና የህዝብ ልጅ የሆነውን ጠቅላይ ሚኒስትር ዶክተር አብይ አህመድን ወደ መሪነት አምጥቷል። የተከበራችሁና የተወደዳችሁ የደንበጫ ከተማ ወጣቶች፣ እናቶች፣ አባቶች፣ ወንድሞችና የሃይማኖት አባቶች፣ ህዝብ በጠቅላይ ሚኒስትር ዶክተር አብይ አህመድ እና በአመራራቸው ጥረት በመንግስትና ድርጅት የነበረውን ጉለት በማረም ባለፉት ስህተቶች ይቅር በመበባል ከመከፋፈል ወጠን አብረን በመደበር ትልቅ አገርና ህዝብ ለመገንባት ሰፊ ጥረት እየተደረገ ባለበት ወቅት እንገኛለን። ይሁን እንጂ አሁን ላይ በሀገራችን ኢትዮጵያ ሁለት ኃይሎች ወይም አስተሳሰቦች ማለትም የለውጥ ኃይልና የለውጥ አደናቃፊ ወይም ለውጡ ይውጠናል ብለው ከሚያስቡና ለውጡን ለማንኮላሸት ጥረት ከሚያደርጉ ኃይሎች ጋር በጋህድ እልክ አስጨራሽ ትግል የተገባበት ወቅት ላይ እንገኛለን። በመሆኑም አሁን እየታየ ያለው ለውጥ ገና በጅምር ሁኔታ ላይ ያለና ማንኛውም ዜጋ ያገባኛል በማለት የትግሉ አካል ሆኖ ጸረ ለውጥ ኃይሎችን በመታገል በመጋፈጥ ብሎም አንገት አስደፍቶ ተገደው ወደ መደመር እንዲመጡ ማድረግ ካልተቻለ ለውጡ ሊቀለበስ ወይም በፈለግነው ፍጥነት ሊረጋገጥ የማይችል መሆኑን በመረዳት በበሰለና በሰከነ መንገድ ከጠቅላይ ሚኒስትር ዶክተር አህመድ ከመንግስታቸውና ድርጅታቸው ጎን በመሰለፍ የዜግነት ግዴታችን እንድንወጣ ማሳሰብ እወዳለሁ። ደንበጫ ከተማ ማህበረሰቦች፣ አገራዊ አንድነትን ማጠናከር አለብን ስንል ማንኛውም ኢትዮጵያዊ ዜጋ እኩል በማየት በመከባበርና በመደጋገፍ እዛው ሳለም አንድነትን የሚሸረሽሩ ግለሰቦችና ቡድኖችን አስተሳሰብ ተግባር በመታገል የሀገርን ሰላም በማስጠበቅ ዲሞክራሲያዊ ልማት ማረጋገጥ ማለት ነው። ስለሆነም ለውጥ የሚጀመረው ከራስ መሆኑን ተረድተን አመራር ከህዝቡ፣ ህዝቡ ከአመራሩ ጋር በመዋሃድና እርስ በርስ በመተራረም ለሀገራችን ግንባታና የጠቅላይ ሚኒስትር ዶክተር አብይ አህመድ ጅምር ስራዎች ከዳር ይደርሱ ዘንድ የበኩላችሁን ድርሻ ልትወጡ ይገባል። በሌላ በኩል የሀገር አንድነት እናረጋግጥ ስንል ሁሉም የሚኖርበት ከተማ፣ ወረዳ ብሎም ክልል ልማትን በማፋጠን በጥቅሉ ሀገርን መገንባት ስለሆነ በደንበጫ ከተማ የምትኖሩ የማህበረሰብ ክፍሎችም ይሁን የደንበጫ ተወላጅ ሆናችሁ በየትኛውም የሀገሪቱ ክፍል የምትኖሩ በከተማችን ልማት፣ ሰላምና ዲሞክራሲ ግንባታ ስራ ላይ ታሪካዊ አሻራችሁን እንድታስቀምጡ ጥሬን ማስተላለፍ እወዳለሁ።
በመጨረሻም የደንበጫ ህዝብ እንግዳ አክባሪ ጨዋነቱን የመቻቻል ባህሉንና የርስ በርስ መደጋገፍ እሴቱን ጠብቃችሁ ከምንም በላይ ሊታመን በማይችል መንገድ ምንም የጸጥታ ችግር ሳይፈጠር በጨዋነት የድጋፍ ሰልፋችሁን በማካሄድ በማካሄዳችሁ በኔና በደንበጫ ከተማ አስተዳደር ስም ታላቅ ምስጋና ላቀርብላችሁ እወዳለሁ። አንድነታችንን በማጠናከር ትልቋን ኢትዮጵያን እንገባ ዲሞክራሲን እናበርታ አመሰግናለሁ እንወዳችኋለን ምረትና መጽናናት እንድን መጽናናት እንለምናለን ተፋጠኞች ለህግም እንዲቀርቡ እንጠይቃለን ሁለት ያልጀርሱ ኢትዮ ኤርትራ ድንበር ኮሚሽን ውሳኔ በዘላቂነት እንዲፈታና ውጤታማ እንዲሆን በተለይ ወንድም ለካሆነ ከኤርትራ ህዝብና መንግስት ጋር በሰላምና በአንድነት አብሮ ለመኖር እንሻለን እንዲሁም ከአማራ ክልል የተወሰዱ የመሬቶች በተለይም የወልቃይት ጠገዴና ሌሎች የወሰን ጥያቄ ያለባቸው ሁሉ የክልላችን ክፍሎች መሆናቸውን በማያዳግም ሁኔታ እንዲረጋገጥልን እንጠይቃለን። ሶስት በሀገራችን ልዩ ልዩ ክፍሎች ዞኖችና ወረዳዎች ሆነ ተብሎ በተጠናና በተቀነባበረ መንገድ የቀንጅቦች ድርጊት በቤንሻንጉል በአሶሳ በደቡብ በወላይታ በጉራጌ በሶማሌ በኦሮሞ ህዝቦች በጋምቤላና በሌሎችም በመሰል ወንድሞቻችን በተነሳው የብሔሮች ግጭትና ደም መፋሰስ በአስቸኳይ እንዲቆም እንጠይቃለን። ድርጊቱ የፈጸሙ ያስፈጸሙ ሁሉ ለህግ እንዲቀርቡ እንጠይቃለን። አራት ከአባቶቻችን የተረከብነው ብሔርን ሳይሆን ዘላቂ ታላቋን ኢትዮጵያና ኢትዮጵያዊነትን ስለሆነ በተለይ የመከላከያ የፖሊስ የደህንነት መዋቅሩ ፈርሶ በአዲስ መልክ ሁሉንም ብሔር በአማከለና ፍትሐዊ በሆነ መንገድ እንዲዋቀር እየጠየቅን በተያያዘ ሁኔታ የሀገሪቱን የዘረፉ ሌቦች የዘረፉትን ሀገራዊ ሀብትና ንብረት በሙሉ በአግባቡና በህግ ተጣርቶ ወደ መንግስት ሀብትነት እንዲመለስና በየእስር ቤቱ የታሰሩና የቀሩ የፖለቲካ እስረኞች ሁሉ እንዲፈቱ እንጠይቃለን። አምስት እኛ የደንበጫ ወረዳና የአካባቢው ህዝቦች እንደሌላው የአማራ ክልል ህዝብ ኢትዮጵያዊነታችን ሲጓደል የማናወድ በመሆናችን ምክንያት በቤት በማንኛውም የሀገራችን ክልል ተዘዋውሮ የመስራትና የመኖር መብታችን እንዲከበር በሌላ ክልል የሚኖሩና የተፈናቀሉ ወገኖቻችን በአስቸኳይ ተመልሰው እንዲቋቋሙና የመስራትና የመኖር ህገ መንግስታዊ ዋስትና ክልሉም ሆነ ፌዴራሉ መንግስት እንዲያረጋግጥላቸው እንጠይቃለን። የበኩላችን ድርሻ ለመውጣትም ዝግጁነታችን እናረጋግጣለን። ስድስት ዛሬ በርካታ የከተማችን ነጋዴዎች አላግባብ ፍጹም በተጋነነ በጥላቻ ተጠንቷል እየተባለ በሚሰጥ ምላሽ በርካታ ነጋዴዎች የንግድ ፍቃዳቸውን እየመለሱና ድርጅታቸውን ዘግተው ከተማዋን ጥለው እየተሰደዱ ስለሆነ ወረዳችን ነጋዴ አልባ ከተማ ከመሆኗ በፊት አፋጣኝ ፍትሐዊ የሆነ የግብር አጠጣል ምላሽ ተሰጥቶ በነጋዴው ማህበረሰብ በተረጋጋና በሰከነ የስነ ልቦና ወደ የስራ ዘርፋቸው እንዲመለሱ እየጠየቅን ህዝቡንና መንግስትን የሚያራርቁ ቅን ልቦና የጎደላቸው ሰራተኞች ተጣርተው በህግ እንዲጠየቁ እንጠይቃለን። ሰባት ምንም እንኳ በወረዳችን አያሌና መሰረታዊ የሆኑ ችግሮች አሉብን በመሆኑ ምክንያት በእርግጥ በዚህ የፍቅርና የቅርታ አጋጣሚ ለድጋፍ ከተሰበሰበው ወጣት ከምንም ወገን የጸዳ ወይም ነጻ የሆነ አንድ አብይ ኮሚቴ በማዋቀር ከሚመለከታቸው አካላት ጋር እየተወያየን ወደፊት ችግሮችን ደረጃ በደረጃ ለመፍታት ዝግጁና ቁርጠኛ መሆናችን በዚህ አጋጣሚ እያረጋገጥን፣ ነገር ግን ደንበጫ በተለየ መንገድ ባለበት የመልካም አስተዳደር እጦትና መጉላላት ጊዜ በማይሰጠው ከይቅርታ በላይ በሆነ የመሰረተ ልማት ችግሮች ተቀፍድዳ የመብራት ችግሮች፣ የንጹህ ውሃ መጠጥ አቅርቦት ችግር፣ የወጣቱ የስራ ማግኘት ችግር እና በተለይም የገበያ ማዕከሉ ግንባታ ችግር ችግሮችን መንግስት ከምንጊዜውም በላይ ልዩ ትኩረት ሰጥቶ እንደ ሌሎች አጎራባች ወረዳዎች ሁሉ ዘላቂና አስተማማኝ መፍትሄ እንዲሰጥልን እንጠይቃለን። የደንበጫ ወረዳ ወጣቶች እና የአካባቢ ማህበረሰብ ሰኔ 24 2010 እናመሰግናለን።